ተማሪዎች አሁን ደግሞ የምንሰራው ጥያቄ በእንግሊዘኛ ሳነበው negative 10x minus 5 plus 3x እነዚህ ቅንፍ ውስጥ ናቸው is greater than or equal to 0 ይለናል ወይም በአማርኛ negative 10x ሲቀነስ በቅንፍ ውስጥ 5 ሲደመር 3x ይበልጣል ወይም እኩል ይሆናል ከ0 ጋር ማለት ነው እና እዚህ ጋር የተሰጠን ዶሜይን ወይም ደግሞ ክልላችን x የሆል ነምበር መሆን አለበት ወይም በእንግሊዘኛ ይሄ የሂሳባዊ ቃል ሲነበብ x is an element of a whole number set of whole numbers እንደማለት ነው ስለዚህ የግድ whole number መሆን አለበት x የxን ዋጋ ካገኘንም በኋላ የግድ whole number የሚለው ክልል ውስጥ መግባት አለበት whole number የምንላቸው ቁጥሮች እንግዲህ በፊት ያለፈው ምዕራፍ ላይ እንደተማርነው 0 1 2 3 እያለ የሚቀጥል ነው ማለት ነው ስለዚህ ኔጌቲቭ ቁጥሮችንና ክፍልፋዮችን አያካትትም ስለዚህ በመጀመሪያ ይሄንን ጥያቄ ለመመለስ እንሞክር እና ጥያቄውን የምንመለሰው በመጀመሪያ የxን ዋጋ በማግኘት ነው እና እዚህ ጋር ሁለት xዎች አሉ እና እነሱን ላይክ ተርሞችን አንድ ላይ በማድረግ እና ይሄንን ኢንኢኳሊቲ ወይም ያለ እኩልነት በማቃለል ጥያቄው መመለስ እንችላለን ማለት ነው ስለዚህ በመጀመሪያ የሚታየኝ ይሄኛው ቅንፍ ነው ቅንፉን ማስወገድ ፈልጋለሁ ስለዚህ እቺኛዋ እዚች ጋር መቀነስ የምትለው አስላለች እቺ መቀነስ እቺ እንደ ኔጌቲቭ አንድ አድርገን እንቆጥራታለን እና እቺኛዋን እዚህ ቅንፍ ውስጥ በማስገባት በአምስትም በማባዛት ኔጌቲቭ አንድን ማለት ነው በአምስትም በማባዛት በ3xንም በማባዛት እቺን ቅንፍ እናስወግዳለን ማለት ነው እዚች ጋር አንድ ባደርግና እዚህ ጋር በማባዛት እዚህ ጋር በማባዛት እንደማለት ነው ስለዚህ ምን ይሆናል ኔጌቲቭ 10x አይለወጥም እዚህ ጋር ኔጌቲቭ 1 ሲባዛ በ5 5 ኔጌቲቭ 1 ሲባዛ በ3x ኔጌቲቭ 3x ይሆነና ይበልጣል ከ0 ከዛ አሁን ላይክ ተርሞችን አንድ ላይ ማድረግ እችላለሁ ማለትም ቫሪያብላቸው አንድ አይነት የሆኑ ተርሞች ማለት ነው ስለዚህ ኔጌቲቭ 10x እና 3x አንድ ላይ መጣመር ይችላሉ ኔጌቲቭ 10x ሲቀነስ 3x ስንት ነው ኔጌቲቭ 13x ከዛችኛዋ ኔጌቲቭ 5 የምትለዋ ምንም ሳትነካ እዚህ ጋር ተቀመጣለች ማለት ነው አሁን እቺኛዋን እቺን x ለብቻዋ ለማድረግ ነው ፍላጎቴ በሌፍት ሃንድ ሳይድ ወይም በግራ በኩል ለብቻዋ እንድትሆን ከፈለኩ እቺኛዋን ኔጌቲቭ 5 ወይም ደግሞ ሲቀነስ 5 የምትለዋን ተርም ማስወገድ አለብኝ እሷን ለማስወገድ እዚህ ጋር 5 እደምራለሁ በቀኝ በኩልም 5 እደምራለሁ ስለዚህ እዚህ ጋር ምን ይቀረኛል በግራ በኩል ወይም በሌፍት ሃንድ ሳይድ 13x ይቀረኛል እነዚህ ይጣፋሉ ከዛ ይበልጣል ወይም እኩል ይሆናል ከአምስት ጋር ምክንያቱም 0 ሲደመር 5 5 ስለሆነ ማለት ነው አሁን እዚህ ጋር የx ዋጋ ለማግኘት ለብቻዋ xን ለመነጠል በኔጌቲቭ 13 እናካፍላለን ማለት ነው በኔጌቲቭ 13 ስናካፍል ግን በግራ በኩል ካካፈልን በቀኝም ማካፈል አለብን ግን በኔጌቲቭ ቁጥሮች ስናካፍል ወይም ስናባዛ እቺኛውን ምልክት መቀየር አለብን ይቅርታ እቺኛውን ምልክት መቀየር አለብን ስለዚህ እዚህ ጋር x ለብቻዋ ተቀራለች ኔጌቲቭ 13 ሲካፈል ኔጌቲቭ 13 አንድ ነው አንድ ሲ ባዛ በx x ነው ማለት ነው እዚህ ጋር x እዚህ ጋር ይቀርና ችኛዋን እንለውጣታለን ማለት ነው በኔጌቲቭ ቁጥር ስለተባዛ ስለተካፈለ እና ይሄ ነው ሶሉሽን ሴት ብለን ያሰብነው ነገር ግን ከመሳሳታችን በፊት ማየት ያለብን ምንድነው መልሳችን ይሄ ነው ብለንም ብናስብ የተሰጠን ግን ዶሜይን ወይም ክልል አለ ክልሉም x የግድ ከ
አንዴን እንትን መሆን አለባት ምን ሆል ነምበር መሆን አለባት ግን ይሄ ከx ከኔጌቲቭ 13 ያነሰ ነው ይለናል እና ኔጌቲቭ ነምበሮች ወይም ኔጌቲቭ ቁጥሮች ግን እዚ ክልላችን ውስጥ ይሉ ስለዚህ ሶሉሽን ሴታችን ባዶ ነው ማለት ነው ss ለበለውና ሶሉሽን ሴታችን ባዶ ነው ማለት ነው ምንም ማድረግ አንችልም ባዶ ሶሉሽን ሴት ነው ያለን ለምን ከክልላችን ይወጣ መልስ ነው ያገኘ ነው አሁን ደግሞ ሌላ ጥያቄ እንደገና እኒ ይሄ ጥያቄ ደግሞ የሚለን ምንድነው 14 ሲባዛ በx ሲቀነስ 4 እነዚህ ቀንፍ ውስጥ ናቸው ያሉት ከ8x ሲቀነስ 16 የሚያንስ ሆኖ እና ዶሜናችን ወይም ክልላችን ደግሞ x የራሽናል ቁጥር የሆነ ማለት ነው ራሽናል ግን ፖዚቲቭ ራሽናል ቁጥሮች ራሽናል ቁጥሮች የምንላቸው ያው ከፍልፋይን የጨመሩ ቁጥሮች ናቸው ግን ኔጌቲቭም ፖዚቲቭም ነበሩ ግን እዚህ ጥያቄ ላይ ግን ፖዚቲቭ ብቻ ራሽናል ቁጥሮች እንዲሆኑ ነው የተገደደ ነው ለዛም ነው እዚች ጋር ፖዚቲቭ የምትለው ምልክት ያለችው ማለት ነው ስለዚህ ድፍንም ቁጥርም ሆነ ከፍልፋይም ሆነ ነገር ግን ፖዚቲቭ ቁጥሮች መሆን አለባቸው ማለት ነው ስለዚህ አሁን ወደ ማቃለል ስራችን እንግባ በመጀመሪያ እቺኛውን ቅንፍ ነው ለማስወገድ የምፈልገው እቺን ቅንፍ ለማስወገድ ሲባል 14 የምትለውን ኮኤፊሺየንት እዚህ ውስጥ ማባዛት አለብኝ ማለት ነው በኤክስም በአራትም ስለዚህ ምን ይመጣልኛል 14 ኤክስ ሲቀነስ 14 ጊዜ 4 ኔጌቲቭ 4 ያው ነው 56 ነው ከዛ 88 ኤክስ ሲቀነስ 16 ይሆናል ማለት ነው አሁን ኤክሶቹን አንድ ላይ ለማድረግ ነው ፍላጎቴ ምን ማድረግ ይችላልው ልክ እንደ እኩልታ ወይም እኩልኝ ምንድነው ያለ እኩልነትና እኩልነትን በመቀነስ ምንም የሚለያቸው ነገር የለም ስለዚህ በመጀመሪያ እቺን 56 የምትለውን ለማስወገድ ሲባል 50 እሱን ከማድረግ በፊት ለምን እቺኛውን ወደዚህ አላመጣትም ማለትም እቺኛውን ለምን አላስወግዳትም እቺን 8x የምትለውን ማለት ነው ስለዚህ ከዚህም 8x ልቀንስ እዚህ ከዚህም 8x ልቀንስ ስለዚህ እዚህ ጋር የምትመጣልኝ ቁጥር ምንድናት 14 ሲቀነስ 8x 6x ትሆናለች 6x ሲቀነስ 56 እነዚህ 0 ይሆናሉ አይደል ይጣፋሉ በሰማያዊ ላድርገው ሲቀነስ 16 እንደዚህ የሚል ቁጥር ይመጣልኛል ማለት ነው አሁን እዚች ጋር 6x ቀርታልኛለች አሁን እዚ በቺን x ለብቻዋ ለማድረግ ቺን 56 የምትለውን ማስወገድ አለብኝ ስለዚህ እዚ ጋር 56 ልደምር እዚ ጋርም 56 ልደምር ከዛ 6 እነዚህ ይጣፋሉ 6x ለብቻዋ ቁጭ ትላለች ከዛ 16 ኔጌቲቭ 16 ሲደመር 56 40 ነው የሚሆነው ፖዚቲቭ 40 ከዛ x ለብቻዋ ለማስቀረት በ6 አካፍላለሁ ስለዚህ 40 ሲካፈል ለ6 ያው 40 ሲካፈል ለ6 ይሆናል መልሱ ይሄን ማለት ባቃለለው x ከ 20 ሲካፈል ለ6 ከዛ የሚያንስ ቁጥሮች በጠቅላላ መልስ ሊሆኑ ይችላሉ ወይም ሶሉሽን ሴት ሊሆኑ ይችላሉ ማለት ነው ነገር ግን ኔጌቲቭ ቁጥሮችን አይጨምርም ኔጌቲቭ ከ20 ሲካፈል ለ6 የሚሉትን ቁጥሮችን ቢጨምርም ግን ፖዚቲቭ ራሽናል ቁጥሮችን ብቻ ነው ከ20 ይቀርታ እንደገና ደግመዋለሁ x ከ20
ከ20 ሲካፈል 6 የሚለው ቁጥር ያነሱ ቁጥሮችን ወክሎ ሊቀመጥ ቢችልም ግን ኔጌቲቭ ቁጥሮችን ኔጌቲቭ ራሽናል ቁጥሮችን አይጨምርም። ምክንያቱም የተሰጠን ክልል ወይም ዶሜን ፖዚቲቭ ራሽናል ቁጥሮችን ስለሆነ ማለት ነው የተሰጠን። ኪው ማለት ያው ራሽናል ቁጥሮች እንደማለት ነው። ዩኒት ዋን ላይ ወይም የመጀመሪያው ምዕራፍ ላይ የተማርነው ሀሳብ ነው። ስለዚህ ሶሉሽን ሴታችንን ለመጻፍ ከፈለግን ምንድን ነው የምናደርገው? ሶሉሽን ሴት ኤስኤስ እንል እና ከዛ ኤክስ ያው ከጥያቄያችን ላይ ያገኘ ነው ኤክስ ራሽናል ፖዚቲቭ ራሽናል ነምበር ሆኖ እንደገና ደግሞ ኤክስ ከሁሉም ፖዚቲቭ ራሽናል ነምበር ሳይሆን ከ20 ሲካፈል ለ3 ያነሰ መሆን አለበት ማለት ነው። እና እነዚህ ናቸው ኤክስን የኤክስን ዋጋ ወክለው ሊቀመጡ የሚችሉ ቁጥሮች ማለት ነው።